ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምናላችሁ ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኘን በዛሬ ፕሮግራሜ የምነግራችሁ በአሁን ሰዓት ላይ በተለይ በወጣቶች ዘንድ በጣም እየተለመደ ስለመጣው ስለ አፍ ወሲብ ነው እንግዲህ ወንዶች የሴት ልጅ ብልትን በምላሳቸው መላስ ሴቶች ደግሞ የወንድ ብልትን አፋቸው ስከተው መጥባት እንደዚህ አይነት ነገሮች በግንኙነት ጊዜ በጣም እየተለመዱ መጥተዋል ዛሬ የሴት ልጅ ብልት ላይ በተለይ ደግሞ አተኩረን እናያለን እንግዲህ ወንዶች የሴት ልጅ ብልትን በምላሳቸው መላስ በሴቷም ላይ በወንዱም ላይ የሚያመጣቸው እጅግ በጣም በርካታ የጤና ጉዳቶች አሉ ዛሬ ይሄንን የምነግራችሁ ይሆናል እንግዲህ የሴት ልጅ ብልትን በግንኙነት ጊዜ ወንዱ በምላሱ መላሱ መንካቱ የሚያመጣው ጉዳት ምንድን ነው በሴቶች ላይ ምን ያመጣል በወንዶች ላይስ ምን ጉዳት ያመጣል የሚለውን እምና ይሆናል ቆዩ ይንቆዩ ለቻናሌ አዲስ የሆናችሁ ዶክተር ዮናስ ነኝ ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለው ብዛለው ይህን መረጃም ላይክ እና ሼር እያደረጋችሁ በዚህ ተግባር ውስጥ ያሉ እንዲማሩበት እንድታደርጉ በክብር እየጠየቁ በቀጥታ ወደ ሀሳቡ ልግባ በመጀመሪያ እንደዚህ አይነት ተግባር ውስጥ ለምንድን ነው የሚገቡት የሚለውን ስንመለከት ሴቶች የወንድ ልጅ ወንዱ በምላሱ ብልታቸውን እንዲልስላቸው የሚያደርጉት አንድ ምክንያት ነው እሱም ከብልት የተሻለ ሙቀት ልስላሴ እርጥበትን ስለሚሰጣቸው ያህ ነገር ከፍተኛ እርካታ ውስጥ ስለሚከታቸው ነው እንግዲህ ሴቶች አሁን ከወንድ ጋር በብልታቸው ግንኙነት አርገው ከሚያገኙት እርካታ በበለጠ ወንዱ በምላሱ ብልታቸውን ቢልስላቸው ሙቀቱ ስላለ የምላሱ እንቅስቃሴ ልስላሴ ስላለ ይሄ ነገር ጊዜያዊ ደስታ ይሰጣቸዋል በዚህ የተነሳ እንግዲህ በርካታ ሴቶች ወንዱ እንዲልስላቸው ያደርጋሉ ይሄ ነገር ግን እነሱ ሴቶች ጊዜያዊ ደስታን አስባችሁ እንደዚህ ታደርጋላችሁ ወይንም የተለያዩ ፊልሞች ላይ የውጭ ሀገር የወሲ ፊልሞችን በመመልከት ሊሆን ይችላል በተለያየ ተግባር እንደዚህ አይነት ነገር ውስጥ ትገባላችሁ ይሄ ነገር ግን በጣም በጣም ከፍተኛ የጤና ችግር እንደሚያመጣባችሁ ማወቅ አለባችሁ ምንድነው ጉዳቶቹ የሚለው ስንመለከት የመጀመሪያው ጉዳት ምንድን ነው ኤችፒቪ ቫይረስ በቀላሉ እንዲተላለፍባችሁ ያደርጋል እንግዲህ ይሄ ኤችፒቪ ቫይረስ የምንለው ሴቶችን እስከ ማህፀን ካንሰር ችግር ድረስ ሊያስከስትባቸው ወይንም ሊፈጥርባቸው የሚችል በጣም አደገኛ የቫይረስ አይነት ነው ይሄንን ሴቶች ከወንዱ ምላስ በቀላሉ ወደ ነሱ ሊተላለፍ ይችላል እንዴት ነው ይሄ ነገር የሚፈጠረው ለምሳሌ ወንዱ ከዚህ በፊት ኤችፒቪ ቫይረስ ያለባት ሴትን ብልት ልሶ ከሆነ ቫይረሱ ወደ ወንዱ ይተላለፋል ከዛ ወንዶችም ብዙ ጊዜ ይሄ ቫይረስ አይጎ አይጎዳም ነገር ግን ወንዶች ላይ ይቀመጥና ከዛ ደግሞ ይሄ ወንድ መጥቶ ሌላኛው ሴት ላይ ብልቷን በሚልስ ጊዜ ያ ወንድ በቀጥታ ያህንን የቫይረስ አይነት ወደ ሌላኛዋ ሴት አስተላለፈ ማለት ነው እንግዲህ ወንዱ መሀል ላይ ሆኖ ከአንድ ሴት ወደ አንድ ሴት የማስተላለፍ ስራን ነው ማለት ነው በዚህ የሚሰራው ይሄ ኤችፒቪ ቫይረስ ታዲያ ሴቶች በቀላሉ ለማፀን ካንሰር ልትጋለጡ የምትችሉበት የቫይረስ አይነት ነው በነገራችን ላይ ወንዶችንም ደግሞ ይጎዳል ይሄ ቫይረስ ሴቶችን ብቻ ወንዱ አስተላላፊ ብቻ አይደለም ወንዶችን በተለይ ደግሞ ለጉሮሮ ካንሰር አፍ አካባቢ ለሚፈጠሩ የካንሰር አይነቶች በቀላሉ ወንዱ በራሱ ሊጋለጥ ይችላል ስለዚህ ይሄ ኤችፒቪ ቫይረስ ወንዶች የሴት ልጅ ብልትን በመላስ ወደ እነሱ ይተላልፋል እነሱንም ለጉሮሮ ለአፍ ካንሰር ያጋልጣል ሴቶችን ደግሞ ለማህፀን ካንሰር ሊያጋልጥ ይችላል ይሄ በቀላሉ በአፎሲብ የሚተላለፍ እንደሆነ ልታውቅ ይገባል ሁለተኛው ደግሞ ህርፕስ ምንለው የበሽታ አይነት አለ ይሄ የምንለው በሽታ ምንድን ነው አፋ አካባቢ ከንፈር ምላስ አፍንጫ አካባቢ የማቆ የመቆሳሰል ስራን የሚሰራ የቫይረስ አይነት ነው እንግዲህ አንድ ሰው ይሄ ሀርፕስ ቫይረስ ካለበት አፍንጫው አፉ ምላሱ አካባቢ ከፍተኛ የመቆሳሰል ችግር ይፈጠርበታል እንግዲህ እንደዚህ አይነት ችግሮችን በቀላሉ ሴቷ ላይ አሁን ይ ቫይረስ ቢኖር ወንዱ ብልቷን በሚልስበት ጊዜ ወደሱ ይተላለፋል አፉ አፍንጫው አፍ ኤሪያ ያሉ ነገሮች ሁሉ የመቆሳሰል ባህሪን ያሳያሉ ማለት ነው ወንዱም ላይ ካለ በተመሳሳይ በምላሱ ደሴቷ ይተላለፋል ይህ ሀርፕስም በጣም መጥፎ የሆነ በሽታ እንደሆነ ማወቅ አለባችሁ ሶስተኛው ጎኖሪያ ነው እንግዲህ ጎኖሪያ እጅግ በጣም አስፈሪ ከሆኑ የአባላዘር በሽታዎች ውስጥ የሚመደብ ነው ይሄ ጎኖሪያ የምንለው የአባላዘር በሽታ አይነትም የሴት ልጅ ብልትን በመላስ ከአንዱ ወደ አንዱ በቀላሉ ሊተላለፍ ይችላል ይሄ ጎኖሪያ ቫይረስ እንግዲህ ወንዱ ላይ ቢኖርበት ለምሳሌ ይሄ ቫይረስ ወንዱ ላይ ካለ በዘር ፈሳሽ ወደ ሴቷ የመተላለፍ እድሉ በጣም ሰፊ ነው እንግዲህ የጎኖሪያ ቫይረስ በተለይ ጥንቃቄ ሳታደርጉ ግንኙነትን የምትፈጽሙ ወንዱ ላይ ጎኖሪያ ቫይረስ ቢኖርበት በዘር ፈሳሹ አማካኝነት በቀላሉ ወደ ሴቷ ሊተላለፍ ይችላል ሴቷም ላይ ካለ በሴቷ ፈሳሾች አማካኝነት ወደ ወንዱ የመተላለፍ እድላለሁ በጣም አደገኛ ከባድ የሆነ የአባላዘር በሽታ አይነት እንደሆነ ማወቅ አለባችሁ ሌላኛው ሄፕታይተስ ኤቢሲ ምንላቸው የጉበት ህመም አይነቶች ናቸው እንግዲህ ይሄም የምላስ ወሲብ ምንም አይነት ጥንቃቄ ስለሌለ ወንዱም ላይ ሴቷም ላይ እንደዚህ አይነት የሄፕታይተስ የጉበት ቫይረስ አይነቶች ቢኖርባቸው በዚያ አማካኝነት ከአንዱ ወደ አንዱ በቀላሉ የመተላለፍ እድል አለው ሌላው አይቪ ነው እንግዲህ ቪ ከልጅነት ጀምሮ ተምራቹት እንደሆነ ተስፋ አደርጋለው ቪ በምራቅ አማካኝነት አይተላለፍም የሚል ትምህርት ከልጅነት ጀምሮ ተምረ አይ ቪ በምራቅ አማካኝነት አይተላለፍም ነገር ግን እዚህ ጋር ልብ ልትሉ የሚገባው ምንድን ነው የወንዶች የሴት ልጅ ብልትን በሚልሱበት ጊዜ የተወሰነ በምላስ ይገባል ከምራቅና ከሴት ፈሳሽ ጋር ተያይዞ ወደ ወንዱ ይገባል ይሄ ነገር እየተደጋገመ የሚሄድ ከሆነ ሁሌ በተደጋጋሚ የሴት ብልትን የሚልስ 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 ከሆነ ወንዱ እነዛ ነገሮች የተወሰነ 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 አይቪ ቫይረስ ወደ ውስጡ እየገባ እየገባ ኤችይቪ የመተላለፍ እድል እንዳለው ማወቅ አለባችሁ እንግዲህ ይሄ በድግግሞሽ ሊፈጠር የሚችል ነገር እንደሆነ ማወቅ አለባችሁ ይሄ ነገር ሁሌ የሚደጋገም ከሆነ ሴቷ ላይ ኤች አይቪ ካለባትና ወንዱ በተደጋጋሚ ብልቷን የሚልስ ከሆነ ነገር በተወሰነ በተወሰነ መንገድ ወደ ውስጡ እየገባ ለኤች አይቪ ቫይረስ ሊጋለጥ ይችላል ይሄን እጅግ በጣም ልታውቁ ይገባል ማለት ነው ሌላው ደግሞ ሼክሎሲስ የምንለው የአንጀት በሽታ አለ ይሄ ሼክሎሲስ የአንጀት በሽታ ደግሞ እንደሚታወቀው እንግዲህ ወንዶች የሴት ልጅ ብልትን ሲልሱ የሴቷ ብልትና የሴቷ መቀመጫ ተቀራራቢ ቦታዎች ናቸው ያሉት ይሄ ሸክሎሲስ የምንለው የአንጀት በሽታ ደግሞ ከአንጀት እስከ ሴት መቀመጫ እስከ ፊንጢጠዋ ድረስ ይሄ ቫይረስ ሴቷ ላይ ካለ ይኖራል በዚህ ጊዜ ወንዱ የሴቷን ብልትና መቀመጫ የሚል እስከሆነ ወይንም ብልቷን እየላሰ እስከ መቀመጫዋ ድረስ የሚሄድና መቀመጫዋን የሚነካ ከሆነ ሴቷ ላይ ይሄ ሸክሎሲዝ የአንጀት በሽታ ካለ ወደ ወንዱ በቀላሉ ሊተላለፍ ይችላል ይሄንንም እጅግ በጣም ማወቅ አለባችሁ ከዛ በኋላ ወንዱ ደግሞ ሄዶ ሌላ ሴት ሲልስ ያችንም ሴት ደግሞ ከዚችኛዋ ወስዶ በሽታውን ወደዛችኛዋ ሴት ሊያስተላልፍ ይችላል ይህም እጅግ በጣም አስቸጋሪ ከፍተኛ ህመም ያለው የአንጀት በሽታ አይነት ነው ይሄም በዚህ አማካኝነት ሊተላለፍ እንደሚችል ማወቅ አለባችሁ ሌላው ቂጥኝ ነው እንግዲህ ቂጥኝ ከአባላዘር በሽታዎች ውስጥ የሚጠቀስ ነው እዚህ ጋር ምነግራችሁ በነገራችን ላይ አንድ ሰው ቂጥኝ የሚባለው የአባላዘር በሽታ ካለበት ከአስር እስከ ሀያ አመት ሰውነቱ ላይ ምንም አይነት ምልክት ሳያሳይ ሳያስታውቅ ሊቀመጥ ይችላል ከዛ ግን የሐሰው ሰዎችን እየበከለ ሊሄድ ይችላል አሁን አንድ ወንድ ቂጥኝ ካለበት ወይንም አንድ ሴት ቂጥኝ ካለባት በምላስ ወሲብ ሲያደርጉ በቀጥታ ከአንዱ ወደ አንዱ የመተላለፍ እድሉ እጅግ በጣም ሰፊ እንደሆነ ማወቅ አለባችሁ ማለት ነው እንግዲህ እነዚህ በዋናነት የነገርኳችሁ የሴት ልጅ ብልትን በምላስ መላስ በአጠቃላይ ወሲብ ጋር ተያይዞ ሊተላለፉ የሚችሉ ህመሞች ናቸው ከፍተኛ ጥንቃቄና እዚህ ነገር ላይ ከፍተኛ ግንዛቤ ሊኖራችሁ ይገባል ሌላ ልነግራችሁ መፈልገው እኔ የአፎሲብ ካላደረግኩ እርካታን አላገኝም የምትሉ ሴቶች አላችሁ እኔ እሱን ካልፈጸምኩ በፍጹም ደስታን አላገኝም በቃ እሱን ካልፈጸምኩ ሞቼ ይገኛለሁ የምትሉ ጥንዶች ካላችሁ ወንዶችም ሴቶችም ካላችሁ እምመክራችሁ የተወሰነ ነገር አለ ይሄም ምንድን ነው በመሀላችሁ ከፍተኛ መተማመን ሊኖር ይገባል ወንዱም ወደ ሌላ ሴት አለመሄድ ሴቷም አለ ወደ ሌላ ወንድ አለመሄድ በመሀላችሁ ከፍተኛ መተማመል ሊኖር ይገባል ከዛ ውጪ ደግሞ ግዴታ ይሄንን ነገር ማድረግ አለብን የምትሉ ከሆነ የኤስቲአይ ምርመራ ልታደርጉ ይገባል ይሄ ኤስቲአይ ምርመራ ከላይ የነገርኳችሁ ነገሮች እላያችሁ ላይ አለ የለም የሚለውን የምታጣሩበት ማለት ነው ከላይ የዘረዘርኳቸው ህመሞች ሰውነታችሁ ላይ እንደሌለ ማረጋገጥ እና በመሀላችሁ ደግሞ ከፍተኛ መተማመን አንድ ለአንድ መጽናት ይኖራል ይሄ እንግዲህ የመጨረሻው አማራጭ ነው ግዴታ ማድረግ አለብኝ ካላችሁ እንጂ እንደዚህ አይነት ነገሮች በፍጹም የማይደገፍና ለጤናችሁም ጎጂ እንደሆነ ልታውቁ ይገባል ማለት ነው ዶክተር ዮናስ ነበርኩ ይህን ሀሳብ እንግዲህ ላይክና ሼር በማድረግ ለሌሎችም አጋሯቸው ለቤት አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ የዛሬን በዚሁ አበቃው በቀጣይ ቀን ደግሞ ሌላ ይጠቅማል ያስተምራል የምለውን ሀሳብ ይላችሁ ዳግም የምንገናኝ ይሆናል እስከዛው በያላችሁበት መልካም ጊዜ